بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ان شاء الله ودنا يتكبراتو في الله ميديا تكتاتايش بملو اندي من اللاتشو هني بتعال سلام نين الحمد لله رب العالمين. ባለፈው ክፍል 1 ላይ 7 ቁጥር በእስልምና ምን ያክል ተአምራላት የሚለውን ለማንሳት ሞክር ያለሁኝ ከዛም 10 ነጥቦችን ተቀሻለሁ። እነሆ ዛሬ ክፍል 2ን ስለ 7 ቁጥር ያዘጋጀኋቸው 7 ነጥቦችን አቀርባለሁ ማለት ነው። እንግዲህ በሁለተኛው ክፍል የመጀመሪያው የ7 ቁጥር ተአምር የሁለቱ የኢዶች የሙስሊም ኢዶች ሁለቱ ማለት ነው የመጀመሪያዎቹ ተክቢራዎች አላሁ አክበር የምንለው 7 ጊዜ ነው። ከዚህ 7ን ቁጥር ለማረዳት ሞክራለን ማለት ነው። ሌላው የካባ ጧፍ ምናደርግበት ጊዜ የምንዞረው 7 ጊዜ ነው ማለት ነው። ሌላው ሶስተኛው ነብዩ ሰለላሁ ዐለይሂ ወሰለም ተጠበቋቸው ያሉን ሰባአቱል ሙቢቃት ብለው ለኛ ያቀርቡልን 7 ነገራቶች ናቸው። እነሱም መዝርዝር ካስፈልግም الشرك بالله، السحر، قتل النفس التي حرم الله إلا بالحق، أكل الربا، أكل مال اليتيم، التولي يوم الزحف، قذف المحصنات بلو نزهين 7 نقرات وش نبي عليه الصلاة والسلام تكسو لنا المالتنا وصوست عراتنا يسولي يتفتروا بسبات درجة وشنو انجدي 7 ريسايكل وش عالوت يسولي سفت ارمالتنا የመጀመሪያው እንግዲህ ሰው ልጅ ሲፈጠር መጀመሪያ ይህ ነው ከማይባል ከውሃ ከጠብታ ነው ማለት ነው። ያ ደግሞ የረጋዴም ይሆናል። ከዛም የሆነ የደም ቁራጭ ይሆናል። ከዛም ይሆናል ስጋ ይሆናል። ከዛም ደግሞ እነዛ ስጋዎች ደግሞ አጥንቶች ይቀየራሉ ማለት ነው። ያጥንት ያ አጥንት ደግሞ ስጋ ይለብሳል ማለት ነው። ይሄ አጥንትና ስጋ ባንድ ሆኖ ደግሞ አላህ ሱብሃነሁ ወተዓላ ነፍስ ይዘራበትና የተሟላ የሰውነት አካል ክፍል እንድኖረው አላህ ሱብሃነሁ ወተዓላ ያደርጋል ማለት ነው። በአምስተኛ ደረጃ የሳምንቱ አንድ ሳምንት ስንት ቀናቶች አሉት? 7 ቀናቶች አሉት ማለት ነው። ሌላው ደግሞ የስድስተኛ ቁጥር ማለት ነው የነብዩ ሰለላሁ ዐለይሂ ወሰለም ልጆች 7 ናቸው። 7 ናቸው። የሰባተኛው ቁጥር 7 አይነት ባህሮች አሉ። 7 አይነት ባህሮች አሉ። እነዚህን እያንዳንዳቸውን 7 7 የምንላቸውን እየዘረዘርን ከሄድን ግዜው ረዘም ስለሚልብን ግዜን ለማሳጠር ያክል ብቻ እናንተ እነዚህን ነገራቶች ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም 7 ልጆች እነማን ናቸው የሚለውን 7 መሆናቸውን ከተናገርኩ እውነት ለመሆኑ ደግሞ እናንተ ሰርች አድርጋችሁ ፈልጋችሁ 7 መሆናቸውን ማረጋገጥ መቻል አለባችሁ ማለት ነው። ስለዚህ ከመጀመሪያው ክፍል 1 እና ክፍል 2 ላይ 17 የ7ን ተአምራቶች አይተናል ማለት ነው። ኢንሻአላህ ለወደፊቱም በርከት ያሉ ስለ 7 ቁጥሮች እና ይሆናል ክፍል 3 እና ወደሚቀጥሉት ክፍሎች ማለት ነው። ከዛው ድግን ማሳሰባችሁ ምናልባት በመናገርበት ጊዜ የተሳሳተን ትምርት እየሰጠሁኝ ከሆነ ኢንሻአላህ ከወድሁ ታርሙኛላችሁ ማለት ነው። ምክንያቱም ፊላህ ሚዲያ እንደስሙ ፊላህ ከሆነ ስህተቶችን የመቀበል አቋም አለው ማለት ነው። ትምርት እስከሆነ ድረስ ትምርት መማማር ነው። ከናንተ ብዙ ነገር ማራለሁ እኔ ደግሞ ያውቋቸውን ለናንተ እንደዚህ እየሰጠሁኝ ነው ማለት ነው። ስለዚህ ኢንሻአላህ ስህተቶች ካሉ በኮሜንት ላይ ታሳውቁኛላችሁ ማለት ነው። እስከዛው ወጀዛኩምላሁ ኸይራን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።